የትግራይ ህዝብ በወረራው ምክንያት በንብረቱና በህይወት ላይ ከደረሰበት ከፍተኛ ጉዳት በተጨማሪ በተፈጥሮ ሀብት ላይም ከፍተኛ ጉዳት በመድረሱ በህዝቡና በእንስሳቱ ላይ የስነ ምህዳር ማዛባት ማስከተሉን እየወጡ ያሉ መረጃዎች ያመለክታሉም ከወረራው በፊት በትግራይ የደን ሽፋንና የተፈጥሮ ሀብት ጥበቃ በከፍተኛ ሁኔታ ሲሰራበት የነበረ ቢሆንም ከወረራው በኋላ ግን ይህንን እንቅስቃሴ መቅረቱ ብቻ ሳይሆን ጠላቶች ሆን ብለው የትግራይ የተፈጥሮ ሀብት የጆኖሳይዱ አንድ አካል በማድረግ ከፍተኛ ውድመት አድሶውበታል ሲሉ የገር አልታ ወረዳ የተፈጥሮ ሀብት ጥበቃ አስተባባሪ አቶ ግብረስላስ አረፈ ይናገራሉ 27 የነበረውን የደን ከበራችን ወደ 16.8 ደርሶ ነበር በግጭቱ ወይም ደግሞ በውጊያው በጦርነቱ በተፈጠረው ግን ጠቅላላ ይህንን ተሰርቶ የነበረውን 30 ዓመት የደከመበትን የህዝብ ትግራይ ህዝብ ትግራይ 50 ፐርሰንቱ ወድመዋል 50 ፐርሰንቱ የተሰሩትን ሴል ወተር ኮንሰርቬሽን ስትራክቸሮች 50 ፐርሰንቱ ፈርሰዋል አርገ የነበረው ከበር ተደርጎ የነበረው የደን ሽፋኑ እንዳልኩ ብዙ ተሰርተበት ስምንት ደርሶ ነበር አምሳ ፐርሰንቱ ብቻ ሳይሆን ከዛ በላይ ከዛ በላይ ዲፎረስት ሁነዋል ስለዚህ ጦርነቱ ሰፊ ጉዳት ነው ያደረሰብን በመሆኑም ከፍተኛው ጉዳት የደረሰበትን የተፈጥሮ ሀብት ወደ ነበረበት እንዲመለስ በማሰብ ከወረዳው ህዝብ ጋር በመነጋገር የአፈርና የውሃ ጥበቃ ስራዎች መስራት መጀመራቸው የገለጹት አቶ ገብረ ስላሴም ነገር ግን የተፈጥሮ ሀብቱ ከፍተኛው ጉዳት ስለደረሰበት ወደ ቀድሞ ሽፋን ለመመለስ የበርካታ ባለድርሻ አካላት ተሳትፎ ይጠይቃል ብለዋል ዘንድሮ አሁን የነጻ ዘመቻ ስራዎች በተለያዩ ይሰርተናል ነፃ ማለት ያለ ክፍሊት ለሃያ ቀን በነፃ መስራት ማለት ነው እንደ ትግራይ ልክ እንደ የተለመደ ነገር ነው ስለዚህ የመጣልህን ፕሮጀክት በአግባቡ መጠቀም በጀቱ መጠቀም የግድ ይላል ያንን ብዙ ስለማይሸፍን ግን የነፃ ዘመቻ ስራዎችን አጠናክረህ መቀጠል ነው ያለብን አማራጭ እሱ ይሆናል ማለት ነው በአፈርና ና ውሃ ጥበቃ ስራዎች ተሰማርተው ያገኘ ናቸው የወረዳው ነዋሪዎችም የማይታለፉ የሚመስሉ መከራዎችን አልፈን የሰላም ጭላንጭሉን ተጠቅመን በርካታ ጉዳት የደረሰበት የተፈጥሮ ሀብታችንን ዳግም ለማልማት መብቃታችን የሚያስደስት ቢሆንም ከደረሰበት ጉዳት አንጻር እየተሰራ ያለው ስራ ጥቂት በመሆኑ የመንግስትና የሌሎች ባለሙያዎች ድጋፍ አስፈላጊ ነው ሲሉ ገልጸዋል ዙ ዝሉ ዝሉ ህዳም ዝሉ መዓት ወፅና ናብ ጭኳሮ በቂዕና ኢልና ኢና ከዚ ውሉ ጦርነትና መከራ ወተን ለልማት ለዚህ ስራ መብቃታችን እጅግ ደስተኞች ነን አሁን እጅግ ደስ ብሎን ነው እየሰራን ያለ ነው በወረራ ወቅት የተፈጥሮ ሀብቱ ከፍተኛ ጉዳት ነው የደረሰበት በዚህ አካባቢ ከፍተኛ ጦርነት የተካሄደው አካባቢው እጅግ ተጎድቷል በርካታ ከባድ መሳሪያዎች ሳልፉበት ነበር አሁን ሰላም በመሆኑ ዳግም እንዳይጎዳና እንዳይሸረሸር እየሰራ ነው ያለ ነው ነገር ግን እኛ ብቻ ሳንሆን ይህንን ስራ የመንግስትና የባለሙያዎች ድጋፍ ይፈልጋል ትግራይ ብጸላኢ ተባላሽያ ተባሳቢሳ ስለዝኾነት ከዚ በዓልና ብጭፍርና ኣልሚዕና ክንበልዕ እዩ ቃ ኮይኑዋ ትግራይ በጠላቶች እጅግ በመጎዳትዋ ነው ተነሳስተን ወደ ስራ የገባ ነው መሬቱም በጎልፍ እጅግ ተሸርሽሯል ዛፎቹም ተቆራርጠው እንዲቃጠሉ ተደርገዋል በአጠቃላይ ከፍተኛ ጉዳት ነው የደረሰው ስለዚህ የአፈርና የውሃ ጥበቃ ስራው ለእኛ ብቻ የሚጣል ሳይሆን መንግስት በትኩረት ሊሰራበት የሚገባ ጊዜ የማይሰጥ ስራ ነው